ሰብል በት ቦታንድ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ሰብል በት ቦታንድ የባሽ ከቅር ብቃት ልምዱ ደላችው ከቷትንዱ ካደዛሽ እስካል ኮርቅን እናሽ ከክር ተጠቅቀን ድካም ክልፎ ሳቢዞ በርካቶችን ከህልማቸው የሚያጨነግፈው የብዙዎችን ተስፋ ያጨለመው አገርን ኢኮኖሚ የሚጎዳ የመንገድ ላይ ትራፊክ አደጋ አሳሳቢ ጉዳይ እንደሆነ ቀጥሏል። ሰላም ጤና ይስጥልኝ ወደ ትራፊክ ደነ ፕሮግራም ተከታታዮች። በዛሬው መሰናዳችን ከጊዜ ወደ ጊዜ የተባባሰ የመጣውን የመንገድ ላይ ትራፊክ አደጋ በተለይ በባላት ወቅት ሲከሰት አደጋ በደረሰበት ቤተሰብ ላይ የሚያሳድረው የማይሽር ጠባሳና በዓል በመጣ ቁጥር የሚቀሰቀሰው ሀዘን ከልብ አይወጣም። በዓላት የተቃረቡ ነውና በትራፊክ አደጋ ማናችንም ቤት ሀዘን እንዳይገባ ማድረግ የሚጠበቅብንን ሁሉ ጥንቃቄ እናደርግ ዘንድ ቁም ነገሮችን የሚተላለፉበትን ፕሮግራም ይዘን ቀርበናል። አብራችሁ ቆዩ። የመንገድ ላይ ትራፊክ አደጋ ለመከላከል የትራፊክ ቁጥጥር አካላት ከግንዛቤ ማስጨበጥ ባለፈ በርካታ ስራዎችን እየሰሩ ቢገኙም አደጋውን ግን በሚፈለገው መጠን መግታት አልተቻለም። እነዚህን ለመቆጣጠር በጣም በርካታ ስራዎች ከባለድርሻም እኛም ኃይላችን ከመጠናከሩ አኳያ እያጣና ያለው ነገር ሀብት ወይም እዛ ጋር ብቻ ሳይሆን የሰው ህይወት በየጊዜው እየጨመረ መሆኑን ነው። እኛም የወሰድነው ግምገማችን ከዚህ መነሻ አድርገን ከባለድርሻም እኛም ቁጥጥራችን ማጠናከር የማስተማሩ ነገሮችም እየጨመር መሆኑን የሚያሳይ ነገሮች ናቸው። በከተማችን ብሎም በሀገራችን ከፍተኛ የሆኑ የትራፊክ አደጋዎች እየተከሰቱ ነው ያሉት። በተለይ የሞት አደጋ ከጊዜ ወደ ጊዜ እያሻቀበ ነው የመጣው። የንብረትም አካል ጉዳት አደጋዎች ናቸው ያሉት። እነዚህ በጣም በብዛት ነው በከተማችን ያሉት። እንደኛ ክፍለ ከተማ በዚህ ወር ብቻ በጣም በርከት ያሉ የሞት አደጋዎች ናቸው እየተስተናገዱ ያሉት። ይሄ ደግሞ ላለው ለህብረተሰቡ በጣም አስጊና አሳሳቢ ደረጃ ላይ ነው የሚገኘው ማለት ነው። በዓላት እርስ በርስ የመረዳዳት እና ወዳጅ ዘመድ የመጠያየቅ አጋጣሚዎች የሚፈጠሩባቸው እንደመሆናቸው በአንድነት ተሰብስቦ በደስታ ማሳለፍ ኢትዮጵያዊ ባህል ነው። ይህ የደስታ ድባብ እንዳይደበዝዝ ነው ስለ ጥንቃቄ ደጋግመን ማንሳቱ አስፈላጊ የሚሆነው። በዓላቶች ሲመጡ እንዳልከው ደስታ አለ። በደስታ መሀል ላይ ሊከሰቱ የሚችሉት በጣም በርካታ ነገሮች ናቸው። እኔ እንደ ምሳሌ እንኳን ከ5-6 ዓመት በፊት እንደዚሁ ለበዓል ፋሲካ በዓል ደርሶ ነው። ፋሲካ በዓል ደርሶ ለቄጠማ እና ዶሮ እንትን ሲል ዶሮውን አጋጣሚ ደግሞ አልያዘችውም ወይም አልታሰረም ነበር ማለት እሱን አድናለሁ ስትል ቤተሰብ ያለው እንትን ህይወቱ አልፏል ማለት ነው። እና እስካሁን ድረስ ያቃጭላል ማለት እንደዚህ አይነት ሰው ስንት ቤተሰብ እንዳለቀ ማሰብ የሚቻሉ ነገሮች ናቸው። እና በበዓል ቀን እንዳልከው አብዛኞቻችን ኮንሰንትሬት ወይ ሀሳባችን ሁሉ ወደ በዓሉ ነው የምንሄደው። እዛ ጋር የምንሸምታቸው ነገሮች ናቸው፣ እዛ ጋር የትኩረት የምናደርጋቸው ነገሮች ናቸው ከኛ ቁጥጥር የሚሆኑ። አሁን ምሳሌ ቅድም እንደ ዶሮ እንዳልኩ በግም አለ የተለያዩ ነገሮች አሉና ግፊያዎች አሉ። ከወንጀልም አኳያ በጣም በርካታ ነገሮች እንዳለ ሆኖ ሀሳባችን እዛ ጋር ያለው ነገር ላይ መስራት ያለብን ለሀሳባችን ለምንጓዝበት መንገድ ጭምር መሆን አለበት። ፖሊስ እንደ ፖሊስ ሁሌ ዝግጁ ነው። ለበዓላት ብቻ ሳይሆን ላሉት ለአስፈላጊ ስራዎችና ወቅታዊ ስራዎች ለሚባሉት ነገር ዝግጁ ነው። ነገር ግን እኛ እንደ በዓል እንደ አራዳ ክፍለ ከተማ ብቻ ሳይሆን እንደ ፖሊስ መምሪያ አዲስ አበባ ፖሊስ ኮሚሽን የራሱን እቅድ ያወጣል። እኛም የራሳችንን የድርሻ እቅድ እናወጣለንና ይህን እቅድ ስናወጣ በመጀመሪያ ደረጃ ሽፍቱን አጥፈን ነው የምንሰራው። እንደ ሽፍት ሁለት ሽፍቶች አሉን፣ የስታፍ አባላቶች አሉን። እነዛን የስታፍ አባላትና የሁለቱን ሽፍቶች አባላቶችን አጥፈን በቂ ኦሪንቴሽን እንሰጣለን። አንደኛ በዓልን ተንተርሶ ሰው በዓልን ሲያከብር ከኛም ደግሞ የሚመጡ ኢንፎርስመንቶች መቀነስ መቻል አለባቸው። በዓልን ሲያከብር ክስም እየከሰስከው ህብረተሰቡ እንዳይበቃላል ሁለት ነገሮች ላይ በዓልም ለማክበርም በዚህ በክሱም በምንም እንዳይጨናነቅ ክሶችን የመቀነሱ ሁኔታዎችን እንሰራለን። ትምህርት የመስጠት
ግን ዘይ ፍጣር ስራዎች እንደምሰራው በባላት ወቅትና ያንንም ስንሰራ የገበያ ቦታዎች የተመረጡ ኮሪንተሽኑ ጋር የተመረጡ የገበያ ቦታዎች አሉ። በባላት ወቅት የተለየ ትኩረት በመስጠት ጥንቃቄ ሊደረግ ይገባል ሲባል የሰውም ሆነ የተሽከርካሪ እንቅስቃሴ ከወትሮ የተለየ ፍሰቱ ስለሚጨምር ነው። ረሰቡ ለገበያ ሲንቀሳቀስም ሆነ በአለን ሲያከብር ባላፊነትና በጥንቃቄ ሊሆን እንደሚገባ አግረኞችና አሽከርካሪዎች ተናግረዋል። አደጋው እጅግ በጣም ከኛ የማሽከርከር ቸልተኝነት የተነሳ ብዙ አደጋዎች ሊከሰቱ ይችሉ ነበር። ነገር ግን ያን ያህልም እንደሚጠበቀው አይደለም ማለት ነው። በጣም የማሽከርከር ዲሲፕሊን ተበላሽቷል። ምክንያቱም ብዙ ብቃት ሳይኖር መንጃ ፈቃድ ይወሰዳል፣ በሰውም ተሽጦ ይላካል። መኪናውና መንጃ ፈቃዱ አንድ ላይ የሚመጣበትም ጊዜ አለ። ያ የብቃት ማነስ ለአደጋው መጨመር ዋና ምክንያቶች እንደሆኑ ምንም ጥርጥር የለውም። ባለድርሻ አካላት የምንላቸው ከትራፊክ ፖሊስ ጭምር እና ሌሎች የሚመለከታቸው አካሎች ህጉን በማስከበር አኳያ ወይም ደግሞ መንገዱን በማሳለጥ ማንኛውንም አሽከርካሪም ይሁን ማህበረሰቡም ህግና ስርዓቱን ይዞ አሽከርካሪውም እንዲያሽከረክር እግረኛውም በእግረኛ መንገድ ላይ ብቻ እንዲሄድ ወይም ደግሞ ግራውን ይዞ እንዲሄድ ለማድረግ ከእያንዳንዱ ባለድርሻ አካላት ወይም ደግሞ ህግ አስከባሪውም ከአሽከርካሪውም ከማህበረሰቡም የሚጠበቅ ኃላፊነት ነው። በዓል እንደሚመጣ ያውቃል፣ አመት በዓል እንደሆነ ያውቃል። ስለዚህ ጥንቃቄ አድርጎ መኪናም እያየ እግሩን በዘይብራ መሻገር እንዳለበት ምናምን፣ ይህን ነው ለእግረኛው ቅድሚያ የምሰጠው። አንድ ሰው ዝም ብሎ በአሁኑ ሰዓት እኮ አንድ ሰው ዝም ብሎ የሚጓዝ ይመስላል፣ ግን በድን ነው። ስለዚህ ከዛ ደግሞ ጥንቃቄ ቢያደርግ ለልጁ፣ ለእህቱ፣ ለወንድሙ፣ ለአገሩም ቢጠቅም ደስ ይለኛል። አሁን ብዙውን ጊዜ አሽከርካሪ ላይ ብቻ እንወስናለን። እግረኛም ወሳኝ ነው። ባይዘ መንገድ ሲሻገር ግራ ቀኙን አይቶ ቢሻገርና ጥንቃቄ ቢያደርግ የአደጋውን ለመቀነስ ሁኔታ ስላለ፣ በበዓል ጊዜ የትራፊክ እግረኛም በጣም ስለሚበዛ የእግረኛም ሆነ አሽከርካሪም ሆነ ጥንቃቄ ማድረጉ መልካም ነውና በዚህ አይነት መልኩ በዓላችን ብናሳልፍ። ትራፊክ አደጋ አሁን በሀገራችን ላይ በጣም እየበዛ ነው። ያው እንደምናየው ነው። ብዙ ጊዜ ብዙ ካለመጠንቀቆች የሚመጡ ነገሮች አሉ። በአብዛኛው ብዙ ጊዜ የምናያቸው አደጋዎች አሉ፣ ከባባድ አደጋዎች። አሁን በጣም ብሷል። በከባድ መኪናና በቀላል ያለው ግጭት በጣም በዝቷል። ያው ያንን ለመቆጣጠር ደግሞ ሁላችንም የራሳችንን ኃላፊነት መወጣት አለብን። አሽከርካሪ ስንሆን የሰዎችን ህይወት ይዘን ነው የምንንቀሳቀሰው። የራሳችንን ህይወት ማሰብ አለብን ለቤተሰቦቻችን። ያንን ደግሞ ማድረግ ያለብን ራሳችን ነው። መጀመሪያ ራሳችን ስንለወጥ ነው። ይህ የብቃት ማነስም ነገር አለ። የልጆችም አብዛኛው እንግዲህ አንድ ህብረተሰብ ላይ አብዛኛው ክፍል ልጅ ነው የሚባለው እና አብዛኛው የማይሆን ወጣት ሹፌሮች አሉ። የመቸኮል ነገር አለ። ያ ከዛ መቆጠብ አለባቸው። እንደገና ትምህርት አሰጣጡ ላይ ምናልባት አንዳንድ ችግሮች ሊኖሩ ይችላሉ። ዲፕ የሆነ ግንዛቤ ሳያገኙ ለችኮላ ገንዘብ ለማግኘት ብቻ ብለው መኪና የሚይዙ ወጣቶች ይኖራሉ። እነዚህ አይነት ልጆች ችግሮችን ያመጣሉ። ችኮላ አሁን በወጣቱ ላይ የማየው አብዛኛው ችኮላ ነው። በጣም መፍጠን አለ። ያ ችኮላ ቢቀንስና ማስተዋልን በተወሰነ ጋፕ ውስጥ ትምህርት በሬዲዮም ቢሆን በቴሌቪዥን ፕሮግራሞችም አንዳንድ ነገሮች የማስተዋል ትምህርቶችን ቢሰጡ ጥሩ ነው። መተክ የሌለ የሰው ልጅ ህይወት በአሽከርካሪውም ሆነ በእግረኛው ቸልተኝነት ሲጠፋ ማየትና መስማት እንደ ዋዛ እየተላመድ ነው ስለመጣን ለጊዜው ከንፈር ከመምጠጥ በዘለለ ችግሩን ችግራችን አናደርገውም። ለዚህም ነው በተለይ አሽከርካሪዎች አልኮል መጠጦችን ጠጥቶ ማሽከርከር ለትራፊክ አደጋ የመጋለጥ እድልን በከፍተኛ ሁኔታ እንደሚጨምር እያወቁ ወደ ስህተት የሚገቡት። በበዓላት ጊዜ የተለያዩ መጠጦች የፋብሪካም ሆነ በየቤት የሚዘጋጅ አእምሯችን ሊያስቱ ይችላሉና ከአቅም በላይ የሚወሰድ መጠጥ የምንሰራውን ስራ ሊያዛባ ስለሚችል በዚህ ዙሪያው አሽከርካሪም ሆነ ሲያሽከረክር መጠጥ መጠጣት እንደሌለበት የሙያውም ስነ ምግባር ስላልሆነ ከጠጣን አለማሽከርከር ምርጫ ስለሆነ በዚህ አይነት እርምጃ ብንወስድ በዓላችን በአግባቡ ማሳለፍ እንችላለን። አሁን በውጭው መንገድ ስታየው ሁለት ብርጭቆ ሁለት ጠርሙስ የጠጣ ሰው ምን ብለው ነው የሚያስቡት? በሆነች በትንሽ ቀዳዳ ውስጥ ሾልኮ የሚያልፍ ይመስለዋል። ኮንፊደንሱ እየጨመረ ነው የሚመጣው። ስለዚህ መጠጥ የሚለው ነገር በጨመረ ቁጥር የልብ እንትን ኮንፊደንስን በጣም ስለሚጨምር የምትጋጫም አይመስልም። ስለዚህ መጠጥ በተቻለ መጠን በምንም ተአምር መኪናቸውን ካቆሙ በኋላ ወደ መጠጥ መሄድም ከፈለጉ ያንንም የሚጠጡትንም በገደቡ ቢጠጡት
መልካም ነው ይሄ ለህዝቦቼ መከራሉ። አሁን ከፊታችን የተለያዩ በዓላቶች ይመጣሉ። በተለይ አሁን ከፊታችን ከመጣው ከፋሲካ በዓል ጋር በተያዘ አብዛኛው ማህበረሰብ ሸማች እንደመሆኑ መጠን ወደ ገበያ ይወጣል። በየሰዓቱም አሽከርካሪውም እግረኛውም በርካታ የትራፊክ አደጋ ሊያስከትል ስለሚችል በዚህ ላይ ያው ትራፊክም ሆነ ማህበረሰቡ ራሱን ከትራፊክ አደጋ በተሻለ መንገድ ወይም ደግሞ ራሱን ከአደጋ ከሚያጋልጹ ነገሮች ራሱን ጠብቆ ገበያውን ወይም ደግሞ የበዓል ግብይቱን ሰላማዊ በሆነ መንገድ እንትን እንዲል መጀመሪያ ግን ከሁሉም በፊት የሚቀድመው መኖር ነውና ማንንም ሰው ከትራፊክ አደጋ ራሱን መጠበቅ አለበት ነው። የበዓል ወቅት ላይ ግርግር ነው። ለስራ ሁሉም ይሯሯጣል ቃል መግዛት መኪናውን ቦታ ስለሚያጣ ደርቦ ያቆማል ምናምን። ያደረበው ባያቆሙ ተመራጭ ነው። ከሚገባዩበት ቦታ ትንሽ ራቅ ብለው አቆመዋት በእግር ቢመጡ ያው ቀላል ነገር ነው። ያንን አደጋ ለመቀነስ ማለት እዛ ጋር ደርበው ክራውድ ይመጣል፣ ብዙ ነገሮች ይመጣል፣ የትራፊክ ፍሰቱ ይጨናነቃል። ብዙውን ጊዜ ከጥንቃቄ ጉድለት የሚመጣ ነውና ለሰው ህይወት ለማይተካ ተብሎ ጥንቃቄ ቢደረግ መልካም ነውና አሁን እሱ አንድ ሰው ነው ሹፌሩ፣ ብዙ ሰው ግን ይዞ ይሄዳል። የማስተዋልና በጥንቃቄ ስራውን የሚተገብር ከሆነ በዚህ አይነት መልኩ የሰው ህይወት ማዳን ይቻላል የሚል ሐሳብ አለኝ። በየመንገዱ ክራውድድ የመሆን እንትን አለ። በቀንድ ከብትም ሆነ ትናንሽ ከበጎች ጨምሮም መንገዱ በዚህ አይነትም ይዘጋጋል። ከዛ አይነት ደግሞ የተለየ ባህሪ የሚኖር ከብት ሊኖር ይችላል። አንድ እንደዚህ አይነት ከብት ባይዞ ይታወቃል በባህሪውም። ከሩቁ በጥንቃቄ ብንሄድና መንገድ ላይም እንደዚህ አይነት ከብት ባይወሰድና የገበያ የሚገዛ ኤሪያ ላይ ቢጠነቀቅ ጥሩ ይመስለኛል። አብዛኛውን በተለይ እዚህ ቦታ ላይ ላለ ነው። እኛ ከኛ ራሱ እዚሁ አካባቢ ላይ ብዙ ሰራተኞቻችንም የተወገዱበት ሁኔታ አለ እና መኪናም ብቻ አይደለም። በተለይ በበዓል ወቅት ደግሞ የሚብሰው አንደኛ ከብት አለ። በየአራቱ አቅጣጫ ነው ከብቶች የሚገቡት። መኪናም ባለ ፍሰት አለ። ከብቶች ደግሞ ከተለያየ ቦታ ስለሚመጡ ባህሪያቸው የሚለያል። አውሬ ነው የሚሆኑት። ከመኪና ላይ ዘሎ አደጋ የሚያደርሱበት ቦታ ለዚህም አድርሰዋል ብዙ ጊዜ። ስለዚህ ከፍተኛ ጥንቃቄ ማድረግ ህብረተሰቡ በተለይ ከብት ቀያዎች ሲሄዱ አንዳንድ አካባቢዎች በእግር ነው የሚሄዱ። በእግር ባይሄዱ ጥሩ ነው። ከብቶች ከክፍለ ሀገርም ከየትም ስለሚመጡ የዛን ጊዜ የክፍለ ከተማ ተጨባጭ ሁኔታ ደግሞ ሰዎች ይበዛሉ። ከተለያዩ ቦታ ስለሚመጡ ጥንቃቄ ያለመድረግ ነገሮች ስለሚኖር ሁሉም ህብረተሰብ ለበዓሉ ወደዚህ ወደ ከተማ ሲገባ ጥንቃቄ እንዲያደርግ። ውድ የትራፊክ ደህንነት ዝግጅት ተከታታዮቻችን፣ ራሳችንን ብሎም ሌሎች ወገኖቻችንን ከመንገድ ላይ የትራፊክ አደጋ መከላከል የምንችለው በኃላፊነት ስሜት እግረኛውም ህግን አክብሮ ለእግረኛ በተፈቀደለት መንገድ ሲጓዝ፣ አሽከርካሪውም የትራፊክ ህጎችን አክብሮ በፍጥነቱን ቀንሶ ቅድሚያ ለሚገባው ቅድሚያ በመስጠት ሲያሽከረክር ነውና የበዓል ሰሞን እንቅስቃሴያችንን ይህንን ታሳቢ ያደረገ እንዲሆን ሁሉም ኃላፊነቱን ሊወጣ ይገባል እያልን በቀጣዮች መልእክቶች ተሰናበትን። ሰላም። በደስታ ለማሳለፍ የእኛ ጥንቃቄ ወሳኝ ነውና በትራፊክ ዙሪያ በጥንቃቄ እናሽከርክር፣ ጠጥተን አናሽከርክር የሚል መልእክት አለኝ። አሽከርካሪው ረጋ ብሎ ማሽከርከር አለበት። ከበፊቱ በዓል ስለሆነ ረጋ ብሎ ግራና ቀኝ አይቶ ህብረተሰቡ ሲሻገሩ ግራና ቀኝ አይቶ ተከልሎ ማለፍ የለባቸው። እግረኛውም ስለማይቀጣ አልቀጣም ብሎ ዝም ብሎ ዘሎ በመግባት ዝም ብሎ ስርዓቱን ሳይጠብቅ በማቋረጥ ወደ አደጋ ውስጥ ከሚገባ ራሱን መጠበቅ አለበት፣ አስተውሎ ማየት አለበት። ምክንያቱም ሹፌርም ራሱ ላያዩ ይችላል። ወሬ እያወራ ሊሆን ይችላል፣ ወይም በስህተት ምክንያት ሞባይልም ሊያወራ ይችላል። እዛ ጊዜ ሰው ሊገጭ ይችላል። ስለዚህ መንገድ ተሻጋሪውም የሚተላለፈውም ሰው አስተውሎ ቢንቀሳቀስ በዚህ በዓመት በዓል ጊዜ ጥሩ ነው። ሹፌር ደግሞ በተቻለ መጠን አንዳንዴ ምን ይባላል፣ መኪና መግጨት ይቻላል፣ ሰው ከመግጨት ነፍስ ከማጥፋት ይባላል እና በተቻለ መጠን መኪናንም ይሁን ሰውንም ቢሆን አስተውሎ በመንዳት በስርዓቱ ነድቶ ራሱንም ጠብቆ የሰውንም ሕይወት ጠብቆ ምርታማ የሆነን ሰው ከማጥፋት መቆጠቡ እና እሱም ደግሞ ወደ ኪሳራ ውስጥም ከመግባት ተጋጭቶም ኪሳራ ውስጥ ከሚገባ
ቢጠነቀቅ መልካም ነው ነው። እኔ በተለይ ለአንዳንድ አሽከርካሪዎች እንደ ምክር መልእክት የማስተላልፈው ምንድን ነው፣ አንድ ተሽከርካሪ ዜብራ ላይ ሲቆም ምን እያደረገ ነው? ከፊት ለፊቱ ተሻጋሪ እግረኛ እንዳለ አውቆ መጠንቀቅ ይኖርበታል ማለት ነው። አንዳንዶች አንዱ ቆሞ ሲያሳልፍ ከጎን የመጣው ልክ እንደተወረወረ ጦር ይሄዳል። ብዙ ጊዜ አደጋዎች በዚህ በመኪና ከለላ ውስጥ ያሉትን ሰዎች ይህ ሲቆም ሌላውም እንደሚቆምላቸው አምነው ስለሚሄዱ ጥንቃቄ ስለማያደርጉ አደጋው እጅግ በጣም የማያስተምር አደጋ ነው እና ሕይወት ቀጣፊ የሆነ አደጋዎች ይከሰታሉ። በአብዛኛው ግን እነዚህ ነገሮች ይታያሉ። በአብዛኛው ይሄ ዜብራ ላይ ወይም አንድ ተሽከርካሪ እየሄደ ማቋረጫ አካባቢ ላይ ዜብራም ባይኖረው ማቋረጫ አካባቢ ላይ ያ መኪና ለምን ቆመ የሚል ጥያቄ ራስን መጠየቅ ያስፈልጋል። በሀገራችን በተለይም በአዲስ አበባ ከተማ ላይ ከቀን ወደ ቀን አምራች፣ አዛውንት፣ ወጣት፣ ህፃን ሳይል ከቀን ወደ ቀን እየቀጠፈ ያለውን አስከፊ የትራፊክ አደጋ ለመከላከል ሁሉም የሚመለከተው ባለድርሻ አካል የኔ ነው ብሎ በኃላፊነት ስሜት ሊሰራና አደጋውን ሊቀንስ ወይንም ደግሞ የሰዎችን የሞት ወይም የንብረት የአካል ጉዳትን እንዳይደርስ የድርሻውን ሊወጣ ይገባል የሚመክታለኝ። በዓሉ አብዛኛው የሁሉንም በዓል ስለሆነ ሁሉም ሰው ወደ ውጭ ማየት፣ ግርግሮቹን ማየት፣ መገበያየቶችን ስለሚፈልግ ሁሉም ሰው እንደሚወጣ ማሰብ ነው ያለብን። እኔ አሽከርካሪዎች ለግብይት ካልሆነ በስተቀር አብዛኛው አሽከርካሪ በዛ ቀን ባያሽከረክሩ እንመርጣለን። ሌላው ደግሞ ህብረተሰባችን የገበያ ቀን ብቻ ከሚሆን አስቀድሞ ቢገበይ አስቀድሞ አይታችሁት እንደሆነ ገበያው እየጨመረ ያለው የዕለቱ ቀን ነው። ስለዚህ አስቀድመን የማያዝ የማጠራቀም የመግዛት ነገሮች ቢኖሩ እዛ ከያለውን የመጨናነቁን ነገርም ሊቀንስ እንደሚችል ታሳቢ ማድረግ ነው ያለብና አንድ ቦታ ግር ብለን ስንሄድ ለትራፊክ አደጋ ሊጋለጡ ስለሚችሉ በዚህ አጋጣሚ ለህብረተሰባችን ጥንቃቄ እንዲያደርጉ በዚህ መልእክቴ ማስተላለፍ ፈልጋለሁ። ግብይቱንም የሚፈጽም የሚነግደውም ሰውዬ የራሱን ሆነ ጥንቃቄ ይፈልገዋል። እኛ ስናስነሳ ወይ እኛ አንዳንድ ነገሮች ስናደርግ የምንከለክል የምንገፋ ነገር ሊመስላቸው ይችላል። ካለው ከአደጋው አንጻር ጋር ያ ነገር እንዳይበዛ፣ እንዳይበራከት፣ እንዳይባባስ፣ መንገዶች እንዳይዘጉ፣ ሰው በሰላም ወጥቶ በሰላም እንዲገባ የምናደርገው አስተዋጽኦና ያኛውም ነጋዴውም ያን ነገር ሊረዳን ይገባል። ተገልጋዩም ደግሞ ህብረተሰብ በጊዜ ግብይቶችን ቢያደርግ በጊዜ ሁለት ቀን ሶስት ቀን ቀረው ሲባል መንገዶችን እያጨናነቀ የማይሆን ቦታ ላይ ቆሞ ሲያደርግ የስርቆት አለ፣ መኪና ውስጥ እቃ ስርቆት አለ እንደሚባለው የመንጩ ወይ ደግሞ በቀማት የሚባለው የቅሚያ ንትኮች አሉ፣ የተለያዩ ወንጀል እንትኖች አሉ፣ የኪስ ስርቆት አለ። እነዚህ ነገሮች ላይ እንዳይዳረግ ቀደም ብሎ ቢዘጋጅ አቅሙ ያለው ሰው ማለት ነው። አቅሙ የሌለው ሰው ደግሞ በሚሟላለት ሰዓት ላይ ያን ነገር የሚያሟላበት ሁኔታ በጥንቃቄ ቢያደርግ ከርከር ከጣጥ ምዱ ደባሽ ከከር ከጣጥ ምዱ ካደዛሽ እስካል ቆርቅን እናሽከክ ተጠቅተን ድካም እንፋሳ ቢዞ አይታሰብ ፍጹም ጉዞ የወገን ደም ገንቱ እንዳይፈስ እናሽከክ ያንተስ